በቲክቶክ ያላችሁ ወንድሞችና እህቶች ለሃሩ ሚዲያ ያሳያችሁ ተቆርቋሪነት አብሮነት እንደረከባችሁ ነው። ሐቂቃ ቲክቶክ ላይ እንኳን ቪዲዮዎችን አላይም። ሐቂቃ ነው የምነግራችሁ፣ ዋሻችሁ ነገር የለም። ነገር ግን ቲክቶክ ያስተላለፋችሁትን መልእክት እንደዚሁ አንድ ላይ አድርጎ ሙቤ የሚባል ቻናል ይመስለኛል ያየሁት መልእክት በጣም ውስጤን ስለነካው በዚሁ አጋጣሚ እናንተን ጀዛኩሙላህ ኸይር ለማለት እና አጋጣሚውን በመጠቀም ደግሞ መልእክት ላስተላልፍላችሁ ወደድኩ። ሲቀጥል ደግሞ ከዚህ በፊት ባህሩንም ጉዳይ ቪዲዮዎች እየተሰሩ ነበር። አዎ ሁላችንም ይሰማናል፣ ተሰምቶናል። ሆኖም ግን ዛሬ የሚጫወጩት እመኑኝ ሳምንት ቢቆይ ነው። ከሳምንት በኋላ ሁልህም ወደ ነበርክበት ትመለሳል። ሰሞኑን ሃሩን ሚዲያ ምን ደረጃ ላይ እንደደረሰ እኛ ውሏችን የት እንደሆነ በደንብ ማወቅ ችለናል ብዬ ነው የማስበው። የሚያስችል በቂ መረጃ ስለሰጠን ማለት ነው። የሆነው ነገር በጣም ያሳፍራል። ሁሉም ነገር በእንዲሁ እንዳለ አሁን ከሃሩን ሚዲያ ጎን መቆም ያስፈልጋል። በተለያዩ ቻሌንጆች በመቀላቀል ሃሩን ሚዲያ ጎን ልንሆን ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ባላችሁበት የአላህ ሰላም እዝነቸር ሪዲየ ጥበቃ ምን ጊዜም ከእናንተ ጋር ይሁን። ዛሬም በድጋሚ እንግዲህ በሌላ ቪዲዮ ብቅ ብያለሁ። እንግዲህ ወንድማችን አብዱራሂም ቲክቶክ ላይ ላይቭ ገብቶ አጠር ያለ መልእክት ያስተላልፎ ነበር። በጣም ወሳኝ የሆነ መልእክት ነው። እስኪ ሁላችንም መልእክቱን አደምጠን እንምጣ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዳልሰራ ገንዘብ ትልቅ ቁም ነገር ሆኖ እንቅፋት ሲሆን ሳይ ያ ነው የበለጠ ህመም የፈጠረብኝ። ከዛ አንጻር መሆኑን እንድትረዱ ትፈልጋለሁ። በቲክቶክ ያላችሁ ወንድሞችና እህቶች ለሃሩን ሚዲያ ያሳያችሁ ተቆርቋሪነት አብሮነት እንደረከባችሁ ነው። ሐቂቃ ቲክቶክ ላይ እንኳን ቪዲዮዎችን አላይም። ሐቂቃ ነው የምነግራችሁ፣ ዋሻችሁ ነገር የለም። ነገር ግን ቲክቶክ ያስተላለፋችሁትን መልእክት እንደዚሁ አንድ ላይ አድርጎ ሙቤ የሚባል ቻናል ይመስለኛል ያየሁት መልእክት በጣም ውስጤን ስለነካው በዚሁ አጋጣሚ እናንተን ጀዛኩሙላህ ኸይር ለማለት እና አጋጣሚውን በመጠቀም ደግሞ መልእክት ላስተላልፍላችሁ ወደድኩ። ዲነል ኢስላም ከኛ በጣም ብዙ ነገር ይጠብቃል። ምክንያቱም ይህ የአላህ ዲን አማና ነው፣ ሪሳላ ነው፣ መልእክት ነው። ረሱል ሰለላሁ አለይሂ ወሰለም ይህን ዲን ወደዚህ ሲያደርሱ ብዙ መከራ ደርሶባቸዋል። አንድ ሁለት ማስተካከያዎችን ማድረግ እፈልጋለሁ። እኔ ሃሩን ሚዲያ ላይ ለመስራት የማቆም ውሳኔን ስወስን ተመልካች አንሷል ቀንሷል በሚል ምክንያት ብቻ እንዳልሆነ እንድትረዱ እፈልጋለሁ የመጀመሪያው ነገር። ምክንያቱም አንድ ሰው ለዲን የሚሰራው ስራ እስከሆነ ድረስ አለሁኝ። ነገር ግን ውሳኔው የእናንተ ይሆናል። ምክንያቱም እኔ ያነሰ የቀነሰ ነገር መስራት አልፈልግም። ያነሰ ማለት ተመልካች አይደለም እያልኳቸው ያላችሁ ያለሁት በአጀንዳ ደረጃ በሀሳብ ደረጃ ሁሌም ከፍ ያለ ነገር ነው እንጂ መስራት ምኞቴ ፍላጎቴ፣ ያነሰ ነገር መስራት አልመኝም አልፈልግም። ከፍ ያለ ነገር ለመስራት ደግሞ እጅ ሲያስር ብዙ ሰራተኞች ቀጥረን በየክፍለ ሀገሩ ማሰራት እየፈለግን ፋይናንስ ሲያጥረን ያ ነገር ልብ ያደማል። ይህን ነው ልላችሁ የምወደው። በተረፈ ላሳያችሁት አጋርነት፣ ላሳያችሁት ወንድማዊነት፣ ሃሩን ሚዲያ የኛ ነው በሚል ላደረጋችሁት ጥረት ጀዛኩም ላህ ኸይር እያልኩኝ ይህው ነገር ተጠናክሮ መቀጠል አለበት። ሃሩን ሙሳ አለይሂ ሰላም እኔ ረቢ ሽራህ ሊ ሶድሪ ወየሲር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ እንዳሉት እኔ ምላሴ ጎልዳፋ ነው፣ ወንድሜ ሃሩንን ነብይ አድርግልኝ እንዳሉት እሱ አንደበቱ ጥሩ ተናጋሪ ነው እንዳለው የእኛም ህዝብ የሙሳ ደረጃ እንኳን ያለው ቢሆን እንደ ሃሩን ደግሞ የሚናገርለት ያስፈልገዋል በሚል ነው። ሃሩን በሌላ በኩል የልጅ ስም ነው። ይህንን የሚያልኩት ሃሩን እኔም በዲን በማደርገው እንቅስቃሴ እንዲያግዘኝ አላህ ያንን እንዲያደርግልኝ በሚል ምኞት ነው። ልጄንም ሃሩን ያልኩት ሚዲያውም ሃሩን የተባለበት ምክንያት ሙስሊሙ ማህበረሰብ አንደበቱ ጎልዳፋ ነው፣ ብዙ ሀቅ አለው፣ ብዙ እውነት አለው፣ ብዙ ሊነገርለት ብዙ ሊሰራለት የሚገባ ህዝብ ነው። ወላሂ ምርጥ የሆነ ኡማ ነው።
ብዙ ነገር የሚገባው ህዝብ ነው። والله የኢትዮጵያ ሙስሊም እስልምናውን ይወዳል ከምንም እና ከማንም በላይ። አንዳንዴ ግን መዘናጋት አለበት። አንዳንዴ ወቅታዊ ፖለቲካ ይመጣና ይጠልፈዋል። የመጣ ይሄደው መጫወቻ ሲያደርገው ሳይ ውስጤ ይደማል። ያማል ሀቁን እውነቱን በተወሰነ መልኩም በአላህ ፍቃድ ያወቅኩት ህዝባችን የሆነች ነገር አገር ላይ ሲፈጠር ራሱ ስለ ዲን ሲወራ አሁን ጊዜው አይደለም የሚል ማህበረሰብ ነው። ለሀገሩ የሚያስብ ነው። ይህንን ህዝብ ግን ሲሰድቡት ሲያነውሩት የበታችነት ስሜት እንዲሰማው ሊያደርጉት ሲሞክሩ ሀቁን ሊቀሙ ሲፈልጉ እያየሁ ደግሞ ዝም አልልም ኢንሻአላህ። ይህንን ነው ልል የምችለው። ጀዛኩም ላ ኸይር። እኔ እንደ ሀሩን ሚዲያ ለመስራት ስንል እኛም ደግሞ ብዙ ነገር መስራት ይቻል ጎልዳፋ እየሆንና አቅማችን እያነሰ እንዳይመጣ ደግሞ የእናንተ ኃላፊነት እና ድርሻ ነው። ይህ ካደረገ ኢንሻአላህ በቅርብ ወደ ሚዲያ መለስ ይሆናል። ካልሆነ አሁንም በመልክቴ በመጀመሪያው መልክቴ እንደጸና ነው። በተረፈ በጣም እወዳችኋለሁኝ፣ አከብራችኋለሁኝ። ሐቂቃ የሰጣችሁኝ ፍቅር ለሚዲያ ያሳያችሁት አጋርነት የሚገባው አልነበረም። ከጠበቅኩት በላይ ነው የሆነው። እኔ ግን የእናንተ አጋርነት ቀነሰ በሚል ሳይሆን እንዳልኳችሁ ብዙ መሰራት ያለበት ስራ አለ፣ ለዛ ምክንያት ነው ለማለት ነው። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ የተሰበረ ልባችንን አላህ ይጠግነልን። ተያይዘን እስከ ጀነት የምንጓዝ አላህ አድርገን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሎ ሰላም አለይኩም ወረሕመቱላሂ ወበረካቱ። መቼም ከዚህ በላይ በቁማችን መሞት ማረጋገጫ ይኖረናል ብዬ አላስብም፣ ያለንበት መንገድና የሄድንበት ካለው ነገር አንጻር። በተለይ በተለይ ወንድምነቶች ሙስሊም የሆናችሁ ከኔ ጭምር ያለንበት እዚህ ቲክቶክ ላይ አብዛኛው በሚባል ደረጃ ውስጥ አዋላችን፣ አካሄዳችን ጥሩ አይደለም በአጠቃላይ። ሲቀጥል ደግሞ ከዚህ በፊት ባህሩንም ጉዳይ ቪዲዮዎች እየተሰሩ ነበር። አዎ ሁላችንም ይሰማናል፣ ተሰምቶናል። ሆኖም ግን ዛሬ የሚጮጮት እመንኝ ሳምንት ቢቆይ ነው። ከሳምንት በኋላ ሁልህም ወደ ነበርክበት ትመለሳል። የእሱ ነገር ቢያሳስበን ኖሮ የመጀመሪያ ጊዜ ቲክቶክ ላይ ሲመጣ እሱ ለምን መጣ? አልሐምዱሊላህ እሱ ምንም ያጣው ነገር የለም። ሁሉንም ነገር አላህ ወፍቆታል። ሁሉንም ነገር ለእኛ ብሎ ነው። ኡማ ወዴት እየሄደ ያለበት አካሄዱ ስላላማረ ነው የሚችለውን ያህል ለመጣር ወደዚህ የመጣው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራት የቲክቶክ ተከታዮቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረቢል ዓለሚን። መልእክት ነግራችሁ መጥቻለሁ። አንብቡት እስኪ ምን ይላል ወጣቱና ቲክቶክ በሀሩን። እህት ወንድሞቼ፣ ሀሩን ሚዲያ ስትሰሙ ምን ተሰማችሁ? እኔ ግን በራሴ እጅግ በጣም አፍሬያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ። ሰሞኑን ሀሩን ሚዲያ ምን ደረጃ ላይ እንደደረሰ እኛ ውሏችን የት እንደሆነ በደንብ ማወቅ ችለናል ብዬ ነው የማስበው። የሚያስችል በቂ መረጃ ስለሰጠን ማለት ነው። የሆነው ነገር በጣም ያሳፍራል። ሁሉም ነገር በእንዲሁ እንዳለ አሁን ከሀሩን ሚዲያ ጎን መቆም ያስፈልጋል። በተለያየ ቻሌንጆች በመቀላቀል ሀሩን ሚዲያ ጎን ልንሆን ይገባል። ከዛ በተጨማሪ ደግሞ ሁሌ ቻሌንጅ እየከፈቱ እሱን ማቋቋም ሳይሆን ራሱን ችሎ ቆሞ ሌሎችን ድጋፍ እንዲሰጥ ማድረግ የምንችለው እኛው ራሳችን ነን። ስለዚህ ከዚህ በኋላ የሚለቀቀውን ፕሮግራም ሁሉ በመመልከት ማበረታት ይኖርብናል። እኛ እኮ እንደ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ ችግር ያለብን ሰዎች ነን። ታዲያ ሚዲያ ያስፈልገንም ብላችሁ ታስባላችሁ? እንግዲህ መልእክቱ እንዳዳመጣችሁት ነው አብድራሂም ያስተላልፈው መልእክት። እኔ ምለው ሳተላይት ቢኖረን በጣም ጥሩ ነው። እኛ እዚህ አውሮፓ ላይ ያለን ሰዎች ብዙ አጋጣሚዎች መጠቀም እንችላለን። ዋይፋ በየመንገዱ በየቤቱ ሁሉ ፍሪ ነው። ኢትዮጵያ ያለው ህብረተሰብ ዳዋው ትምህርቱ እንዲደርሰው ሳተላይት በቲቪ ቢተላለፍ የሀሩን ሚዲያ ፕሮግራም መልካም ነው። ስለዚህ ሁላችንን የቻለውን ያህል ድጋፍ እናርግ እዚህ ጋር ትናንትና አንዳንድ ሰዎች ጽፋችሁ ልኝ ነበር፣ ዋትሳፕ ግሩፕ ሞልተዋል፣ ሙቤ ምን እናርግ። እዚህ ጋር የተከፈተ አካውንት አለ ኢትዮጵያ ውስጥ። ከፈለጋችሁ ኢትዮጵያ ላይ በዚህ አካውንት ማስገባት ትችላላችሁ። አካውንቱን እዚህ ጋር በፎቶ እኛ መደገፍና የቻልነውን ያህል ከጎኑ እንድንቆም ግዴታ አለብን። ምችሉ በዚህ አካውንት ማስገባት ትችላላችሁ። ኢንሻአላህ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በሚቀጥለው ቪዲዮ እስከምንገኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።